በጣም ብዙ ነገሮችን አሳልፍ ያለኝ እውነት ለመናገር ቀላል የማይባሉ ፈተናዎችን ገጥመውኛል እና ከነሱ ውስጥ አሁን ለምሳሌ ለመናገር ያክል እኔ አሁን ያለሁበት እድሜ የወጣትነት እድሜ ላይ ነው ያለሁት እና ያው እንደማንኛውም ወጣት ያው በዚህ ግሩፕ ውስጥ ያለ ነው ማለት ፈልጌ ነው። ያው አብዛኛው ሰው ነው የሚፈተንበት ያው ታውቁታላችሁ። በአብዛኛው የወሲብ ፊልሞችን ማየት አለ፣ ግን ለወሲብ ማድረግ አለ፣ በጣም ብዙ ነገር ያው ታውቁታላችሁ። እና ብዙ በጣም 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 ነው የተፈተንኩት። እውነት ለመናገር እኔ እስከ ዛሬ ድረስ በቃ ይህንን ነገር እንደው ኃጢአት መሆኑን ያወቅኩት በቅርብ ጊዜ ነው። እንደው እውነት ለመናገር እና ማለት ከልጅነት ጀምሮ ነበረ በቃ እንደዚህ እንደ ቀልድ በጨዋታ እየተባለ ከልጆች ጋር ራሱ እንደዚህ መላፋት ምናምን አለ እንደዛ እየተባለ ያደግንም ስንመጣ እንደዚህ ስልክ መያዝ ስንጀምር ኢንተርኔት አክሰሱን በቃ በየጊዜው ማግኘት ስንጀምር እስቲ ለመዝናኛ እየተባለ ሁሉንም ነገር አይቼ ሲደብረኝ በቃ ወደዛ ነገር ያንን ማየት ጀመርኩኝ። በሱም አላበቃም፣ በዛው ወደ ያየሁትን ወደ መሆን ወደ መሄድ ነበረ እየመራኝ የነበረው እና ያው በግሎ ሲውጀም ጀመርኩኝ። በቃ እንደዛ እየተባለ ኖርማል ነበር የሚመስለኝ፣ ምክንያቱም ከውስጤ የሚመጣ የራሴ ስሜት ነው የሚመስለኝ። በቃ ኖርማል ነው፣ ይሄ ሰው ባህሪ እኮ ነው፣ ሰው ነህ እኮ እድሜክ ነው፣ ምንም ማለት አይደለም ነው የሚለኝ ውስጤ። በቃ እንጂ ይሄ እኮ ኃጢአት ነው፣ ይሄ እኮ እግዚአብሔር የማይወደው ስራ ነው፣ እንዴት እንደዚህ ያደርጋለህ የሚለኝ ነገር ፈጽሞ አልነበረም በውስጤ። ግን ኋላ ላይ በዚህ ግሩፕ ውስጥ ከተቀላቀልኩኝ በኋላ የመምህር ግርማንም መልእክቶች ማዳመጥ መማር ካጀመርኩኝ በኋላ ይህንንም ግሩፕ ካገኘኝ በኋላ አንድ አመት ባልሞላ ጊዜ ውስጥ ነው የምላችሁ ሁሉንም ነገር በደንብ ነው የተረዳሁት። እና በቃ የተባለውን ነገር በጠቅላላ ወዲያውኑ ለመተግበር ነው በቃ ሀሳቢ የነበረው። እና በመኝታ ክፍል ውስጥ ያው እንደተባለው ጸሎት ቤት ክፍል አዘጋጅቼ ሁሉንም ነገር እንደተባለው አድርጌ ጀመርኩኝ። የአምልኮት ህይወቱን፣ ስግደቱን፣ ጸሎቱን ሁሉንም ነገር ጀመርኩኝ። በቻልኩት መጠን ሁሉንም ነገር አደረግ ነበር። ግን በዚህ መሀል ራሱ ኋላ የነበረውን ነገር አልተውኩትም ነበር። አሁን ራሱ እስከ ቅርብ ጊዜ ድረስ ማለት ነው በጣም በጣም በቃ እውነትም ባለፈው ራሱ ወንድም ናትናኤል እንዳስተላለፈው ለማየት ሲሆን በጣም ቀላል በቃ ምንም አይመስልም። በጣም ለማየት ሲሆን ምንም ቀላል ነው፣ ላለመመልከት ሲሆን ግን በቃ የማይጫናችሁ የማይሰማችሁ ነገር የለም። እንዲሁም ከዛ በቃ እኔ ይህንንም ህይወት ከጀመርኩኝ በኋላ ስለ ንስሐም ትምህርት ስንጀምር መጨረሻም የሁሉም ነገር ምንም በጎ ስራ ብንሰራ ጥሩ ነገር ብናደርግ ያው መጨረሻው ስጋውና ደሙ ነው ይታወቃል። እሱን ደግሞ ለመቀበል የግድ ምን ያስፈልጋል? ንስሐ የግድ በነሳ መመለስ ማረኝ ይቅር በለኝ አጥፍቻለሁ በድያለሁ ብሎ ወደ እግዚአብሔር መመለስ ያስፈልጋል። እና እሱን በደንብ ትምህርት መማር ጀምሬ ነበር እዚሁ የወንድም ናትናኤል ግሩፕ ውስጥም ሌሎች ቪዲዮዎችንም በማየት መማር ጀምሬ ነበረ። እና ኋላ ላይ ንስሐ አባት ይዤ ንስሐ ገባሁኝ። እንደዚህ አደርግ ነበር ብዬ ግን እንደዚህ በቀላል እንዳሁን እንደማወራላችሁ በቀላሉ ሄጄ አይደለም ያደረግኩት። በጣም ከራሴ እየተዋቀስኩኝ በቃ እንዴት አድርጌ ነው የምናገረው ይህንን አሳፋሪ ነገር። እውነት አሁን ይህንን ነገር ሳደርገው ይታወቃል፣ በበሽም መሰው ፊት እንደዚህ አይነት ነገር አናደርግም እኛ፣ ማንም ሰው አያደርጉም። ያው በድብቅ ነው የሚደረገው፣ ያው መንፈሱም ያመቻቻል፣ እንደዚህ ብቻችሁን የምትሆኑበትን ጊዜ ያመቻቻል። ሰው ሲወጣ ባዶ ክፍል ሲኖር እንደዚህ ሲሆን ብቻ ጠብቆ እንትን ይላል እና ይህንን ነገር በቃ እንዴት አድርጌ ነው የትኛውን ቃላት ተጠቅሜ ነው ይህን አሳፋሪ ነገር ምን ብዬ ነው ሰው ፊት የማወራው? እንዴት አድርጌ ነው የምናዘዘው የሚለው ነገር በጣም ነበር የሚያስጨንቀኝ። ግን ያው የግድ መሆን ስላለበት ተወደደም ተጠላም ያው ያለ ነሳ እንግዲህ ስጋውን ደሙን መቀበል አይቻልም። እና እኔ ደግሞ በጣም ነበር የምፈልገው በቃ ሁሉን ለሁሉም ነገር መፍትሄ እሱ እንደሆነ ስለማውቅ እሱን ለመቀበል ስል የግዴን ሄጄ ያው በመብርሃን አማላጅነት የእሷም እርዳታ በጣም በጣም ልዩ ነው። እሷ ለእኔ ያላደረገችው ነገር የለም እውነት ለመናገር። አሁን ወደ ዋናው ጉዳይ እና አብዛኛው ሰው የተቸገረበት ነገር ለመግለጽ ያክል ስለፈለግኩ ነው እንደዚህ ወደ እንትን ያልኩት እንጂ በጣም ብዙ ነገር ነው ያደረገችልኝ። እና በእሷም እርዳታ ሄጄ እንግዲህ ንስሐን ወስጄ ተቀብዬ ቀኖናውን ጨርሼ ተቀብዬ ነበር እና
የሚገርማችሁ ነገር በቃ ንስሐ የገባሁን ጊዜ ለመጀመሪያ ጊዜ ሄጄ እንደዚህ እንደዚህ አድርጌያለሁ አጥፍቻለሁ ብዬ ስት ከተናገርኩ በኋላ ትንሽ ቀለል ብሎኝ ነበር። በቃ ደስ ብሎኝ ነበር። ከዛ በኋላ እንትን ማልል ማላጠፋ ምናምን በቃ ከዚህ በኋላ በቃ ስጋውን ደግሞ የተቀበልኩኝ በስነ ስርዓት እኖራለሁ ብዬ ከዚህ በኋላ ይህን ያህል አይፈታተነኝም ፈተናውም ይቀንሳል ብዬ ነበር ያሰብኩት። ግን ካሰብኩት ሙሉ ለሙሉ የሚባል ሁኔታ ተገላቢጦሽ ሆነን ያገኘሁት እንደው መጠራጠር እስከእንትን እስከሚል ድረስ ማለት ምንድን ነው። እንደዛ አድርጌ ንስሐውን ጨርሼ ስጋውን ደግሞ ተቀብዬ እንደገና 15 ቀን ምናምን ባልሞላ ጊዜ ውስጥ ተመልሼ እዛው የሰራሁት ኃጢአት ውስጥ እገኛለሁ። እና በጣም በጣም የሚያሳፍር እና ንስሐ ስገባ የንስሐ አባቴ በጣም በደንብ አድርገው ነው የሚመክሩኝ። እውነት ለመናገር በቃ ምንም የሚቀራቸው ነገር የለም። በደንብ አድርገው ነው የሚመክሩ የሚገስጹኝ። እኔም በዛ ሰዓት በጣም ነው ስምሰማቸው በቃ ምክራቸውን የምቀበለው። ግን ከዛ በኋላ ተመልሼ እንደገና ከውስጤ በቃ ያ ስሜት አልጠፋም፣ እንደ እንትን እንዳለው አልጠፋም። እና በዛ ሰዓት ላይ ድጋሚ አንተ እኮ በቃ ውስጤ ምን ይለኛል፣ ምን አንተ ላይ እኮ ምንም ስሜት እስካልፈጠረ ድረስ ምንም እስካልተሰማ ድረስ እኮ ብታይ ባታይ ችግር የለውም እኮ ምንም እኮ ችግር የለውም ይልና ወደ ማየት በጣም በጣም ነው የሚገፋኝ። እውነት በአንድ ሰው ውስጥ አንድ ሰው ሁለት ሲሆን አለ አይደለ፣ በቃ አንድ ሰው ሁለት በቃ በጣም ነው የሚዋቀሰኝ ውስጤ ለሁለት በቃ ውስጤ ሁለት ሰው የሚያወራ እስከሚመስል ድረስ ማለት ነው። ምንም ችግር የለም ይለኛል። በዛ ሰዓት ላይ እሳቸው ምክር የለ፣ ፈሪያ እግዚአብሔር የለ፣ ምንም በቃ በዛ ሰዓት ላይ ሁሉ ነገር ልቤ እንድፍን ነው የሚያደርገው። በኋላ ላይ ጻጻት ይመጣል፣ እንደዚህ ማድረግ እንዴ እንደዚህ ንስሐ ገብቼ እንዴት እንደዚህ አደርጋለሁ የሚል ነገር የለም። ከዛ ማየቱን ያስቀጥለኝና ከዛም ደግሞ አያቆምም። ያየሁትን ስሜቴን ይቀሰቅሰዋል ከውስጤ ሳልወድ በግዴ በቃ ያስነካኛል። በቃ ወደማይሆን ነገር ነው የሚከተኝ ማለት ነው። ከዛ በኋላ ግን እሱ የፈለገውን ካስደረገኝ በቃ ኃጢአቱን ካሰራኝ በኋላ ገለል ይላል ከውስጤ። ከውስጤ ሲወጣ ይታወቀኛል፣ በቃ ገለል ይላል። በዛ ሰዓት ደግሞ በቃ ታውቃላችሁ መንፈስ ቅዱስ ሙሉ ለሙሉ ከሰው ልጅ በቃ ጥርግ ብሎ ሊወጣ የሚችለው ሃይማኖትን ክዶ ማተብ በጥሶ ሲወጣ ምናልባት እንደዛ ነው ሊሆን የሚችለው ብዬ ማሰቡ እና እንደዛ እስካልሆነ ድረስ ያው በ40 ቀን እና በ80 ቀን የተቀበልነው መንፈስ ቅዱስ መቼም ቢሆን እንትን ጥሎን አይሄድም እና በቃ ያንን ኃጢአት አሰርቶኝ የአርኩስ መንፈስ ከሸሸ በኋላ መንፈስ ቅዱስ ደግሞ ይመጣና ልቤን መልሶ ምን ሆነ ነው እንደዚህ ያደረግከው? በቃ ወቀሳ ነው፣ በቃ ወቀሳ። በሚገርም በጣም ኃይለኛ ጸጸት በቃ ታውቃላችሁ። በቃ እንዴት እንደዚህ ታደርጋለህ? ባለፈው ንስሐ ገብተህ እንደዚህ ተመክረህ አሁን ተመልሼ ንስሐ መግባት እንዳለብኝ አውቃለሁኝ፣ ግን ደግሞ አንተ አታፍርሙ ይለኛል ውስጤ ደግሞ እርኩስ መንፈስ ራሱም እኮ ወቃሽ ነው። ራሱ አሰርቶ ራሱ ወቃሽ ራሱ ከሳሽ ነው። እና እንዴት አንተ ምን ብለህ ነው ፊታቸውን የምታየው? እንዴት ብለህ እሳቸው ቤት ትቀርባለህ? አታፍርም ወይ አንተ እንደዚህ ተመከረ እንደዚህ እንትን ብለህ ስጋውን ደሙን ያረከስክ እኮ አንተ ትንሽ ሰው እኮ ነህ። የማይለኝ ነገር የለም። ውስጤ ደግሞ ይዋቀሰኛል በሌላ ጎኑ እንደገና። አይ እንደዚህ ብሎ ነገር የለም፣ ያሉትን ይበሉ፣ ያሉትን ይበሉ በቃ አለበለዚያ ከእግዚአብሔር ፊት ምንም የሚሰወር ነገር የለም። ወደድክም ጠላህም ያው ያሉትን ይበሉ ብዬ ተመልሼ ደግሞ እሄዳለሁ እሳቸው ጋር። ያው እንደዚህ እያልኩኝ እየታገልኩ እየሰገድኩ እየጸለይኩ በጣም ብዙ ፈተና አሳልፌያለሁኝ። ከዛ በቃ ድጋሚ ተመልሼ ወደ ራሴ ያው አሁንም እየታገልኩት ነው፣ እግዚአብሔር ይመስገን። ያው እና ምን ለማለት ፈልጌ ነው በዚህ መሀል በጣም ብዙ ነገሮች ተፈጥሯል። አሁን እንደማወራው በአጭሩ እንትን ያበቃ ነገር የለም። በደቂቃ ውስጥ በጣም ብዙ ነገር ነው የማስበው። በተለይ እንደዚህ ኃጢአቱን ከሰራሁኝ በኋላ አይምሮ ውስጥ በጣም ብዙ ነገር ነው የሚመላለሰው። ተስፋ መቁረጥ አለ። በጣም በጣም ከሁሉ በላይ ተስፋ መቁረጡ ነው። በቃ ምን ብዬ ነው ከዚህ ኋላማ እሳቸውን ፊት ማየት አልችልም፣ አልሄድም በቃ አልና ደግሞ በቃ እግዚአብሔር ያው ይመልስና ልቦኔን እንደምንም አድርጎ ይወስደኛል። በቃ ንስሐ ተመልሼ እገባለሁኝ። ግን ተስፋ አለመቁረጥ ነው በቃ ዋናው ነገር። እዚህ ጋር እኔ የተማርኩት ምንድን ነው፣ ተስፋ የቆረጥን ቀን ነው የሚያበቃልን። በቃ
ከእግዚአብሔር ምን ለያየው ሁሉ ነገር ዲያብሎስም የፈለገውን የሚያገኘው ጣፍተን የቀረን ጊዜ ነው በቃ ተስፋ መቁረጥ በጣም አያስፈልግም እኔ ራሱ በጣም እንትን ብዬ ነበር እንደው ስጋውን ደሙን ከተቀበልኩ በኋላ ጸሎት ስግደቱን እንደዚህ ከጀመርኩኝ በኋላ እውነት ለመናገር ለውጥ አላገኘውም ማለት አልችልም ለውጥ ነበረው ግን በቃ ለምንድን ነው ማቆም ያልቻልኩት ለምንድን ነው ያልቻልኩት በቃ በዚህ በጣም እንትን እል ነበር እና ያው ወንድም እናቴ ከዚህ በፊትም መምህር ግርማ ምን ሲያስተምሩት እንደነበረው ያው ፈውስ በአንድ ጊዜ በቃ ሰው አንድ ጊዜ መንፈስ ከላይ ወደ ሲወጣለት ተመልሶ የማይመጣበት ይመስላል እሱም ነገር አለ እንደገና ደግሞ ያው በአንድ ጊዜ የሚፈወስ ይመስላል በቃ አንድ ቀን ሄዶ መምህር ግርማን ብናይ እሳቸው ጋር አንድ ቀን እኮ ቢሄድ የሚል ሰው አለ እኛም ዘመድም ስላለኝ ነው እንደዚህ የሚል በአንድ ቀን ሄዶ በቃ የዛው ቀን ተፈውሶ እንትን የሚል ይመስላል ያው ጊዜ ያለው እግዚአብሔር ሁሉም ነገር ጊዜ ያለው እና እኔም ተስፋ ላለመቁረጥ ብዬ በጣም እንትን ብያለሁኝ እሱ በፈቀደው ጊዜ ያለው እርሱ አንድ ቀን ያወጣኛል መብርሃን ጥላ አትጥለኝም አንድ ቀን ትመረኛለች ከዚህ ነገር ታወጣኛለች ብዬ ለረጅም ጊዜ ነው የምላችሁ ያው ከጀመርኩበት ጊዜ ጀምሮ እስካሁን ድረስ በጣም እየተፈተንኩበት ያለው ነገር እሱ ነው ያው ማለት እኔ ንጹህ ነኝ ለማለት ሳይሆን ማለት በእኔ እድሜ ያሉ ጓደኞች አብዛኞቹ ያው ጫት ነው ሲጋራ ነው መጠጥ ነው በጣም ብዙ ነገር እንትን ይላሉ እኔ እሱን ነገር ሁሉ እቃወማለሁኝ በቃ እሻልልም ጓደኞችም የጓደኛ ግፊትም አለ አይደል ፒር ፕሬሸር የሚባል ነገር በተለይ ዩኒቨርሲቲ ግቢ ውስጥ እያለሁኝ በጣም ነበር እንትን የሚጫኑኝ ጓደኞች የዶርም ልጆች በጣም እንትን ይላሉ እና እሱን የሚያክል ነገር እየተቃወምኩኝ እንዴት ይሄ ያቅተኛ ያለላለሁኝ ደግሞ ግን ያው ውስጣችን ያለውን መንፈስ ቅዱስ እኛ በራሳችን ጥረት ከፍ እያደረግ ነው መንፈሳዊነታችንን በደንብ እየጠነከርን ካልመጣን እንግዲህ ያው የግድ መሸነፍ የማይቀር ነው እና ራሳችን እስካላበረታን ድረስ እንትን አንልም እና ያው ራሳችንን ማበረታት እንዳለብን የጸሎትም ሰዓት ከራሴም ድክመት አለ በጣም እንትን የምለው ነገር እዚህ ጋር ሁሉ ነገር በመንፈሱ ማሰበብም አልፈልግም ያው የራስም እንትን አለ እዚህ ጋር ያር በጣም ትልቁ ነገር ያው የራስ አምስቱን የስሜት ህዋሳት በሮች ዝጉ የሚል ትምህርት ተምር አይቼ ነበር አንድ ጊዜ ላይ እና የራሳችን እኛ ከራሳችን ከውስጥ ፈቃድ ትንሽ እንትን ካመጣንለት እርሱ በቃ እንደምንም አስፋፍቶ አብዝቶ አተልቆ በቃ የማይሆን ነገር ውስጥ ነው የሚከተው መጨረሻ ላይ ራሳችንን የማይሆን ጭምልቅ ያለ ኃጢአት ውስጥ ነው የምናገኘው ግን ከመጀመሪያው ገና ሀሳቡ ሲመጣ ራሳችን አወቀን በቃ በስላሴ ስም ብለን በስመ አብ ቅዱስ ብለን አመትበን ራሳችን ካልገደብነው በስተቀር ያው ወደማይሆን ነገር ውስጥ መግባታችን የማይቀር ነው እና እንደው ብንገባ እንኳን ግን እዚህ ጋር በጣም እንትን የምለው እኔ በቃ ተስፋ አለመቁረጥ ነው በቃ ዋናው ነገር እግዚአብሔር ይቅር አይልህም እኮ አንተ እኔማ ምንም አይለኝ ነገር አለ አንተ አሁን እኮ ከዚህ በኋላ ራሱ ብትሄድም በአንተ እኮ ተስፋ ቆርጧል እኮ እሳቸውም እኮ በአንተ ተስፋ ቆርጧል ምን ብለን ፊታቸውን የምታየው የአንተ ነገር እኮ አይሆንም ከዚህ በኋላ በቃ እሱም ይቅር አይልህም ይበቀልሃል ነው የሚለኝ በቃ ውስጤ የማይሆን ነገር ነው የሚሰማኝ እና ግን ያው እኔ ያልከውን ያለኝ ቢለኝም ውስጤ እንትን ቢለኝም ያው ወደ ቤት መመለስ ስለምፈልግ ከሱ መራቅ ስለማልፈልግ ከእርሱም ጋር በቃ እሱንም መበደል ማስቀየምን ከዚህ በኋላ ስለማልፈልግ እኔ ምንም የፈለገ ኃጢአት ሺህ ጊዜ ኃጢአት ብሰራ ሺህ ጊዜ ነው በቃ ተመልሼ ወደ ንስሐ አባት እሄዳለሁ እንጂ በምንም ተአምር አልቀርም በምንም ያው የእሱም እገዛ አለበት እግዚአብሔር ፈልጎት ያጣው የለም እግዚአብሔርን መብራንን ፈልጎ ያጣ የለም ለምኛት ያጣሁት ነገር የለም እኔም ከእርሷ በእውነት ለመናገር ከልባችን እንደ ልባችንን ሰብረን ወደ እግዚአብሔር ከተመለስን የማይሆን ነገር የለም እና አሁንም ያው የንስሐ ቀኖና ውስጥ ነው ያለሁት እግዚአብሔር ይመስገን ያው በፊት ጠዋትና ማታ ላይ ነበረ ትምህርትም ስላለ ስራም ስለማይመችኝ ጠዋትና ማታ ላይ ነበረ ስግደት ጸሎትም አደርገው አሁን ግን ያው እየጨመርኩበት መጥቻለሁኝ ለውጥም አለው እውነት ለመናገር እና በቃ ተስፋ እንዳትቆርጡ የሆነው ሆኖ ብቻ በንስሐ ተመልሰን ስጋውን ደግሞ ተቀብለን ሰላማዊ ህይወት
ሰላማዊ ህይወትን እንድንመራ ነው የምለው። ወስብሐት ለእግዚአብሔር። ያው በቀጣይ እግዚአብሔር ከፈቀደ ደግሞ ያው ከዚህ በተሻለ ተሻሽዬ መጥቼ ሌላ